ሳይት በትግራይ ተበትማል ሚጠየቅ መኖር አለበት። ወደ ፍርድ መቅረብ አለበት። ከዛ ማልፎ እንዳልኩ ነው ብዙ ጉዳቶች ደርሷል። ካሳ ግድ የግድ ካሳ እንጠይቃለን። ካሳ ከኢትዮጵያ አይደለም ከኤርትራ እንኳን ሌሎች የራሳችን አጀንዳዎች አሉ። መጨረሻው ግን ክብራትና ክብራን ወዳጆች እንዴት አላችሁ? በያላችሁበት ሰላምታዬ ይድረሳችሁ። አቤቱ ኪቻው አበበ ቶላ ከሀቅና ሳቅ ሚዲያ ቻናላችን ነው ተገናኝተናል። ደብረ ጽዮን ገብረ ሚካኤል ደሲ መግለጫ ሰጥተዋል። ይሄ መግለጫ ትላንትና ማምሻው ላይ ነው፣ ዛሬ ማለዳ ላይ በጽሁፍ መልኩ ቀርቦ ነበር። በመጀመሪያው ወዳጆች በጽሁፍ መልኩ የቀረበው መግለጫ የሚል የነበረው ምንድን ነው? ሬፈረንደም በዋናነት ሬፈረንደም እናካሄዳለን፣ በቃ ልንገነጠል ነው የሚል ነገር ተናግረው ነበረ። አጠር ያለች ጽሁፍ ነበረች ያወጧት። አሁን ያችኑ ጽሁፍ የማብራራት ነገር ይመስላል። ደብረ ጽዮን ዛሬ በአደባባይ ወጥተው በኮንቴነር ወጥተው ይቅርታ አደባባይ አልኩኝ እናየዋለን። ቆይ በነገራችን ላይ ዛሬም በኮንቴነር ውስጥ ሆነው ነው እየተናገሩ ያሉት። ደብረ ጽዮን የት እንዴት የሚለውን ምናልባት እንመረምራለን ወይም ደግሞ እንጠይቃለን ወይም ደግሞ እንጠነቁላለን። ግን በሚገርም ሁኔታ በኮንቴነር ውስጥ ነው አሁንም ደብረ ጽዮን ያሉት። ከሁሉ የገረመኝ ኢትዮጵያ ኤርትራ ካሳ ልከፍለን ይገባል ብለው እየጠየቁ ነው። እንግዲህ ተበድለን ራሳችን ተበድለን ከእንደገና ደግሞ እኛ ተካሳ ስንጠየቅ አስቡት፣ የኢትዮጵያን ሕዝብ ያደረጉትን ነገር እንሰማለን ወዳጆች። በተለይ አሁንም ድረስ እየሆነ ያለውን ነገር ምን ያደረጉ ነው፣ በተለይ ወረው በያዟቸው ቦታዎች ላይ ምን ምን ነገሮች ተከናውነዋል የሚሉት ነገሮች በጣም በጣም ያሳፍራሉ፣ ያሳዝናሉ። ነገር ግን እነ ደብረ ጽዮን ዛሬም ካሳ እያሉ ነውና ካሳ ተሰማ ጉሉን አልሰማ ብለናል። ለማንኛውም በዋናነት ግን ዳር ዳርታቸው የመገንጠልን ጥያቄ በደንብ ጎላ ብሎ በነ ደብረ ጽዮን ረገድ እየወጣ ይመስላል። ምናልባትም እንግዲህ ተፋሽተው በደንብ የተስማሙበት ይመስላል። ከዚህ ቀጥሎ የመገንጠል ሀሳብ እንዳላቸው ነው የተናገሩ ያሉት። መገንጠል ለትግራይ ሕዝብ እንደው የሚሆን ነገር ነው ወይ? እኔ የትግራይ ተወላጆች፣ የትግራይ ልጆች፣ ትግራይ ሀገር ብትሆን ብትገነጠል፣ በአንድም በሌላ መንገድ የሚመለከታችሁ አካላት በሙሉ ይህን ነገር ካሁኑ ስር አሚን ስር ሰዶ ሊሆን ይችላል ግን መከላከል ካለባችሁ መከላከል፣ መጠየቅ ካለባችሁ መጠየቅ፣ መቃወም ካለባችሁ መቃወም በጣም በጣም አስፈላጊ ነው። ነገ ከነገ ወዲያ የሚመጣባችሁን ቀውስ አስቡት የትግራይ ልጆች ለማለት ወዳለሁኝ። ሌላው የኢትዮጵያ ሕዝብ ግን ምን እያላቸው ነው? እንገንጠል ሲሉ ምን እያለ ነው ብዬ አንድ ወዳጄን ጠይቄው ነበረ። አንድ ዘፈን ጋበዘኝ። መቼ ነው? ዛሬ ነው ወይስ ነገ ነው? አረ አፍጥኑት የሚል ይመስላል ሌላው ማህበረሰብ። ወዳጆች በትግራይ በህወሓት ጉዳይ ላይ የኢትዮጵያ ህዝብ በጣም የተማረረበት ጊዜ ላይ ነው ያለ ነው። በዚህ ሁኔታ ላይ ሆኖ ደግሞ እንገነጠላለን እያሉ ማስፈራራት በጣም ሼሞኒው ደብረ ጽዮን። ለማንኛውም ደብረ ጽዮን የተናገሩትን ንግግር እንመለስበታለን። እንዳልኳችሁ በኮንቴነር ውስጥ ሆነው አንዳች ንግግር አድርገዋል። ቅድም ጥቂት ጨለፋ አድርገነዋል። ምን ነበር ያሉት የሚለውን አብረን እንሰማዋለን። ስለዚህ የሪፈረንደም ጉዳይም አለ ማለት ነው። ከጅምሩ ስምምነት ያስፈልገዋል። ስምምነት ያስፈልገዋል። በጣም ቆንጆ ነገር ነው። እኔ ይህን በደንብ አድምተን እንጠይቃቸዋለን ወዳጆች። ደብረ ጽዮን እዚሁ ባሉበት አድምተን የምንጠይቃቸው ይሆናል። ከዛ በፊት ግን ክቡራትና ክቡራን ወዳጆች ከሀይቅ ኮምቦልቻ፣ ደሴ እና ወረይሉ ያሉበት ሁኔታ ምን ይመስላል በሚል አንድ ወዳጃችን ያደረሰን አንድ ጽሁፍ አለ። እሱን ጽሁፍ ወደ እናንተ ባቀርበው ደስ ይለኛል። የጥቂት ደቂቃ ጽሁፍ ናት፣ ግን ደግሞ ደሴ፣ ወረይሉ፣ ኮምቦልቻ አሁን ያሉበት ሁኔታን የሚያስቃኝ ነው እና እሱን ወደ እናንተ ባቀርብ መልካም ይመስለኛል። አዘጋጅቸዋለሁኝ። ከዛ ወደ ጽሁፉ መጀመሪያ ከመሄዴ በፊት በቅርቡ እኔ በሀይቅ በነበርንበት አካባቢ በጣም ሀይቅን የሀይቅ ከተማን ሁኔታ
በወቅቱ የነበረችበትን ሁኔታ በጥቂቱ የሚያስቀኝ አንድ ቪዲዮ አለኝና እሷን እስቲ ጥቂት ንያትና በዛው ወደ ጽሑፉ እንሸጋገራለን። ጽሑፉን ያገኘውት ከአንድ ወዳጄ ነውና አጠቃላይ እንግዲህ እሱ መረጃው አለው። አሁን ደሴና ኮምቦልቻ ያሉበት ደሴ ኮምቦልቻ ሃይ ቆረይሉ ያሉበትን ነገር በራሱ መንገድ ያወቀው ነገር አለ። እዛው አካባቢ ያለ ሰው ነው። ከሱ ያገኘነው መረጃ ነው ወደናንተ ማቀርበው። እስቲ ግን ወደ ጽሑፉ ከመሄዴ በፊት ጥቂት ሃይቅን እናያት እስቲ ወዳጆች። የአደባባይ ሃይቅ ነው መረጃውን ያገኘውት ትላንት ከደሴ ተነስቶ በሃይቅ አቋርጦ ወደ ወረባቦ ቦከክሳ ከተመለሰ ወንድሜ በኩል ነው። ኔትወርክ ደግሞ ቦከክሳ ተራራዎች ጫፍ ላይ ሆኖ የአፋር ክልል ኔትወርክ እየተቆራረጠ ይሰራል በማለት ወዳጃችን አቡበከር ያሲን በገጹ ላይ ያጋራው መረጃ ነው የሚከተለው። ደሴ ከተማ ውስጥ የከተመው ጁንታ ቢሮ አቋቁሟል። ከዚህ ባለፈ በከተማው ውስጥ የሚገኙ ማህበራትን ከፍቶ ዘይት 5 ሊትር 540 ብር እየሸጠ መሆኑ ታውቋል። ከዚህ በተለየ ዋጋ የተሸጡባቸው ቦታዎች እንዳሉም ተነግሯል። ከዚህ በተጨማሪም በመጋዘኑ የነበሩትን የዱቄት ምርቶች ጁንታው አውጥቶ መከፋፈሉን አጫውቶኛል። ዝርፊያውን በተመለከተ የተዘጉና ሰው የሌላቸው ቤቶችን በየደረሱበት መዝረፋቸውን አልተውም። ከዚህ በተጨማሪም ፔፕሲና መሰል የግልም ይሁን የህዝብ ፋብሪካ ተቋማት ዘርፈው ጭነዋል። ማሽነሪዎችን ማለት ነው። የተረፉ ቁሳቁሶችን የአካባቢው ነባር ወንበዴዎች ለቃቅመው ወስደዋቸዋል። ኢትዮ ቴሌና መሰል ተቋማት ሙሉ በሙሉ ተጭነው ወደ ትግራይ አቅንተዋል። ትራንስፖርትን በተመለከተ አልፎ አልፎ ኮምቦልቻና ደሴ ወደ ተለያዩ አካባቢዎች ትራንስፖርት መስጠት ጀምረዋል። ይህንን መረጃ ያገኘው ወገኔም ከደሴ እስከ ሃይቅ ትራንስፖርት አግኝቶ መምጣቱን አጫውቶኛል። ከዚህ በተጨማሪ በተለያዩ መውጫና መግቢያ አካባቢዎች ላይ ኬላ አቋቁመው ፍተሻ ያካሂዳሉ። መታወቂያ የሌለውን ሰው አያንቀሳቅሱም። ሃይቅ እንደ ግለሰቡ ምልከታ ከሃይቅ ከተማ ውስጥ ምንም ሰው እንዳላየና ከተማው ውስጥ የተመለሰ ሰው አለመኖሩን አጫውቶኛል። ከዚህ ጋር ተያይዞ ከተማዋ በቆሻሻ ተሞልታለች። በተለይም የጁስና የብስኩት ቅሪት ቆሻሻዎች መንገዶችን ሞልተው ጸጥ ረጭ ያለ መንደር ሆናለች። ሃይቅ የገጠሩ ማህበረሰብ በተመለከተ በየከተማው እየተመለሰ በእግሩ ወደ ሰፈሩ እየያዘገመና እየሄደ መሆኑን በመንገድ ላይ የታዘበውን አጫውቶኛል። ወረባቦ ላይ በተለይም በቢስቲማና በቦከክሳ ጁንታው በቡድን እየሆነ በመኪና እየተጫኑ ማለፋቸውን ያየውን ነግሮኛል። በአብዛኛው የወረባቦ አካባቢዎች ላይ ጁንታው የተለመደ ሱቅና የተዘጉ ቤቶችን እየከፈተ ዘረፋውን ፈጽሟል። የኑሮ ሁኔታውን በተመለከተ ወረባቦ ላይ የኑሮ ውድነት በአስደንጋጭ መልኩ ጨምሯል። ዘይት እስከ ዛሬ በጣም በውድ ዋጋ እየተጠቀሙ እንደነበረ ከቤተሰቦቹ የተገነዘበ ቢሆንም አሁን ግን በየትኛውም ቦታ የዘይት አቅርቦት የለም። በአረባቴ በኩል ይገባ የነበረ ቢሆንም አሁን ላይ አካባቢው በተለያየ ምክንያት መውጣትና መግባት አልተቻለም። በዚህም ምክንያት ይገባ የነበረው ተቋርጧል። ስኳርን በተመለከተ እስከ ዛሬ ጣሳ 140 ብር ይገዙ የነበረ ቢሆንም አሁን ላይ ግን በእጥፍ መጨመሩን አጫውቶኛል። በወረባቦ አካባቢ ጁንታው የገጠር ሰብሎችን እስካሁን አልነካም። ያላቸውን ሰብል ህዝቡ እየሰበሰበ እንደሆነ አጫውቶኛል። ከዚህ በተጨማሪ ወፍጮ ወረባቦ እስከ ዛሬ ጥሩ እየተጠቀሙ የነበረ ቢሆንም አሁን ላይ ግን ጁንታው አንድ ጄሪካን 20 ሊትር ማለት ነው 7000 ብር መሸጥ ከጀመረ ወዲህ ባለወፍጮዎቹ ስራ ሊያቆሙ እንደሆነ አጫውቶኛል። እንደ መረጃ ምንጭ ከሆነ ከአሁን በኋላ
ወደ ድንገ ወፍጮ መመለስ ብቻ ነው ያለና ማራጭ ሲል ሀጭ አውቶኛል። እዚህ ላይ አብዛኛውን ህዝብ ሃይቅ እና ወረባቦ ስከራያ ቆቦ ጨፋ የአይነቱን ህይወት የሚኖር መሆኑን እናውቃለን ይታወቃል። ከቦታው የሰው ግድያን በተመለከተ ትኩረት የሚደረግባቸው አካላት ውጪ ስካውን ድረስ በገፍ በሚባል የተፈጸመ ነገር አላየሁም ብሏል መረጃ ሰጫችን። በኔትወርክ መቋረጥ ምክንያት ተጨማሪ ነገሮችን ለማወቅ አልቻልኩም። በቀጣይ ሲደርሰኝ ተለያዩ ጉዳዮች ላይ ተጨማሪ የማደርሳችሁ ይሆናል ሲል አቡበከር ያሲን ነው ይሄንን በማህበራዊ ድረገጹ ላይ ያጋራው። እንግዲህ ከአካባቢው ያገኘው መረጃ ነው ወዳጆች ያደረሰን። ክብራትና ክብራን ወዳጆች እንግዲህ እንደተከታተላችሁት ነው የበተለይ የአጠቃላይ በሃይቅ ኮምቦልቻ እንኳን ብዙ አልዳሰውም ግን ኮምቦልቻ ማና ደሴ እና ወረ ይሉ የመሳሰሉት ቦታዎች በምን አይነት ሁኔታ ናቸው የሚለውን ነው እንግዲህ ወዳጃችን ያስተሳሰን። በጣም እናመሰግነዋለን። እንግዲህ ቀደም ላይ ጀመር ያደረግነው ነገር የደጽ ነገር ነው። ደብረ ጽዮን ዛሬ መግለጫ ሰጥቷልና እንዳልኳችሁ መጀመሪያ በጽሁፍ ነበረ መግለጫውን ያወጣው ከዛ በኋላ ደግሞ በኮንቴይነር ውስጥ ሆኖ መግለጫውን አብራርቷል። ወዳጆች ይፈልጉ ይወሰን እንደፈለገው መልኩ ደግሞ ይተዳደር የኔ የሚቀበል ነው ያካሄድ ይፈልግኛል ነው። ስለዚህ ስለዚህ ምናምን ብሎ ደጽ ከመቀጠሉ በፊት የመጀመሪያው ነገር ተመለከታችሁት አይደለ? ስቲል ኮንቴይነር ውስጥ ነው ያለው። ምናልባት የትኛው ቦታ ላይ የት ቦታ ላይ እንደተቀመጠ እግዚአብሔር ይወቀው። ባለፉት ጊዜያቶች የዚህ ኮንቴይነር ሁኔታ ሲጣራ የዩኤን ኮንቴይነር ሊሆን እንደሚችል በርካታ ወዳጆች ተጠቁመውናል። ዛሬም እንግዲህ ያለው ደብረ ጽዮን በዚህ ኮንቴይነር ውስጥ ነው እያለ ያለው ነገር በዋናነት ፌደራል እንትን ምንድን ነው የራሳችንን መንግስትን መሰርታለን የሚል ነገር ነው። ሪቁቁም ቧ እያለ ያለው መቼ ነው? ዛሬ ነው ብለን ነው እኛ የምንቀበለው። የትግራይ ህዝብ ፍላጎት እስከሆነ ድረስ ይህንን የሚቃወም እኔ የሚኖር አይመስለኝም። ግን ትልቁ ቁም ነገር እኔ ስለዚህ ስለ በተለይ ሬፈረንደም ስለሚባል የዴሞክራሲ አይነት እኔ በጣም አንድ ግራም ይገባኝ። ለምሳሌ እነሱ ከኢትዮጵያ ህዝብ ጋር እንቀጥል ወይስ አንቀጥል ብለው ድምፅ እንደሚሰጡት ሁሉ የኢትዮጵያ ህዝብስ እነዚህ ሰዎች አብረውን ይቀጥሉ ወይስ አይቀጥሉ ብሎ ድምፅ እንዲሰጥስ እድሉ አለው ወይ የሚለው ነገር በጣም ያምታታል። አንደኛው ነገር። ሁለተኛው ነገር እነሱ ሲፈልጉ ከእኛ ጋር ሳይፈልጉ ደግሞ ብቻቸውን የመሆን እንትንስ ኬት ነው ይሄንን ስልጣንና መብት ያገኙት የሚልም ጥያቄ መነሳቱ አይቀርም። የሆነ ሆኖ ግን በጣም በርካታዎች እኔ የትግራይ ህዝብ የሚፈልግ ከሆነ ደብረ ጽዮን ጌታቸው ረዳ ምናምን ስለፈለገ ሳይሆን ግን የትግራይ ህዝብ የሚፈልግ ከሆነ እልል ብሎ ደግሰን ነው ምንሸኛችሁ። ጎጆ ወጪ ከሆናችሁ እኔ የሚቃወም ሰው ያለ አይመስለኝም። ለማንኛውም ደብረ ጽዮን ምን አለ? ጥቂት ጥቂት እንስማውና እስቲ ከየላው ላይ የምናገኛቸው ነገሮች ካሉ እስቲ አስተያየት እንሰጣጣለን። እንዳልኳችሁ በትኩሱ እየጨሰ ያለች መግለጫ ናት እች መግለጫ። ደጺ ምን አለ? እስቲ እንቀጥል። እስቲ ዘርዘር ያለ ውይይት የሚያስፈልገው ነው። ብዙ ምክክሮች ያስፈልገዋል። ትግራይ ውስጥም ከትግራይ ውጭም ከድርጅቶችም አሁን ካሰባሰብናቸው ሌሎችም የሚጨምር ድርጅቶችም ጨምሮ እዚህ ጋር ማስታወሻ ያዙልኝ። በነገራችን ላይ ወዳጆች አሁን ካሰባሰብ ከድርጅቶችም አለና አሁን ካሰባሰብናቸውም ከሌሎችም ብሎ ማለቱን ማስታወሻ ያዙልኝ። ቀጠል ብሎ ደግሞ የሚለው ሌላ መዘባረቅ ስላለ ነው። በዚህ አጋጣሚ ለአሁኑ ለመጠቆም ያክል አሁን ያሰባሰብናቸው የሚለው እነዛን 9 አረንጓዴ ጠርሙሶች ነው። ባዶ ጠርሙሶች ብለናቸዋል ባለፈው እንደምታስታውሱት። እነሱን ነው እንግዲህ አሁን ያሰባሰብናቸው እያለ ያለው። ቀጥሎ ደግሞ ሌላ አይነት መቀባጠር ሲቀባጥር እንሰማዋለን። ደጽ ይቀጥል እስቲ። ያው የሚረከበው መንግስትም ቢሆን ስለዚህ ጉዳዩ የተቀየረ ነው። የውጊያው አካሄድ ነው ያልተቀየረው። መሬቱን ያልተቀየረው ወታደራዊ እንቅስቃሴም ልንቀይረው አንችልም። ተራራዎቹ ሊቀየሩ አይችሉም። ተራራው ይዞ መግባት የሚያስፈልግ ከሆነ ያው የድሮ ተራራዎች ናቸው አሁንም ያሉት አልፈረሱም። ስለዚህ በዚህ የመጣ ስለሆነ በ83 ዓመተ ምህረት እንደዚህ ብሎ ስለገባ የ83 ዓመተ ምህረት ፖለቲካ ይደገማል የሚለው ማጭበር ነው።
ይሄ ይታወቃል ሆን ተብሎ ነው እየተሰራ ያለው ስለዚህ የራሳችን አጀንዳ አለን ባይ ዘ ወይ ኮኔ አሁን ደብረጽ ሆነ ምን እንደነው የሚለው የሰማ እንደ 83ቱ መንግስት ሊመሰርቱ ነው ይያሉ የሚሉት ሊያጭበረብሩ ነው እኛ መንግስት መመስረት አይደለም ሌላ አጀንዳ ነው ያለን የሚል ነገር ይላልና ሌላ አጀንዳ እንግዲህ የሚለው መገንጠልን ነው ማለት ነውና አሚን በጣም ቤተር እንዴት አሪፍ ሐሳብ ይዛቻል ባካችሁ እንደው እንዴት አሻሽላችሁ ሞታችኋል እ ወዳጆች እስቲ ጠይቁልኝ እስቲ ቀጥል ደዚ ይሄ ሌላም የራሱ ያለው አለ ይሄን በገራም ጠተን ስርዓትና ሲዝ ነው ይያልን ያለን ጉዳዩ ሌላ ነው ፖለቲካው ስምሪቱም ሌላ ነው አካሄዱም ሌላ ነው የ83 ጊዜው መንግስት እና ያሁን ጊዜው መንግስት አንድ ሊሆን አይችልም የ83 ጊዜ የተመሰረተው ሽግግር መንግስትና ስሙ ነው ወይ ሌላም ስምም ካለው ከተስማምን በኋላ እንቀይረዋለ ፖለቲካ ተልኳቸው የተለየ ናቸው ከላይ በፎርም እና በስማቸው ሊመሳሰሉ ይችላል እንጂ በፎርምም ይለያል ግን በአብዛኛው ደግሞ በይዘታቸው የተለያየ ናቸው ከትግራይ አንጻር ግን የተለየ ተልኮ አለ ይሄ አገር ለመብተን ነው ለማፍረስም ተውለውም ሊነሳ የሚችል አይደለም ስር ዋይ ማፍረስማ ከዚህ የበለጠ የለም ከዚህ የበለጠ ምን ታፈርሳላችሁ ሀገር ማፍረስ እኮ የሚባለው እኮ ይሄው እኮ ነው እኮ ሀገር ለማፍረስ አይደለም እኛ ለመገንጠል ነው አስባችሁታል የሆነው ሆኖ ግን ይመቻቹ ነው ትልቁ ጥያቄ ይመቻቹ ነው ሀገር ለማፍረስ አይደለም እኛ መገንጠል ነው የፈለግነው በጣም ደጋግመው የትግራይ አክቲቪስቶች ወይም ደግሞ ፖለቲከኞች ደጋግመው የሚሉት አንድ ነገር አለ በተለይም የህወሓት ደጋፊዎች ኢትዮጵያን አፍርሰን ታላቋን ኢትዮጵያ ታላቋን ትግራይ እንገነባለን የሚል ቅዠት ሙሉ ቅዠት የሆነ በተደጋጋሚ ይሄንን ንግግር ሲናገሩን ሰማለን ማን እንደሚፈርስ ማን ደግሞ እንደሚቀጥል ምናልባት እናያለን እኛ እንደኛ እምነት ትግራይም የኢትዮጵያ አካል ናት ነገር ግን የትግራይ ህዝብ ከፈለገ ወዳጆች ምን ማድረግ ይቻላል በጣም በርካቶች ቀደም እንዳልኩት እንደዘፈኑ መቼ ነው ዛሬ ነው ነገ ነው ብለን እንሸኛቸዋለን እንደምትሉ ነው ምጠረጥረው በተለይ የኔ ሚዲያ ተከታታዮች እንደዛ ብዬ ጠረጥራለሁ እንግዲህ ከዚህ ውጪ ምንም ምርጫ የለም በጣም ፍላጎት ከሆነ ትልቁ ቁም ነገር ግን የትግራይ ህዝብ ነው የሚፈልገው ይህን ነገር ወይስ እናንተ ናችሁ የሚለው በጣም ወሳኙ ጥያቄ ነው የነ ደብረ ጽዮን አገላለጽ ግን ያስቃል ምንድን ነው የሚሉት እኛ እኮ ሀገር ለማፍረስ አይደለም ለመገንጠል ነው የፈለግነው ነው እንግዲህ እያሉ ነው ያሉትና አስቅም ወዳጆች እስቲ ትንሽ እንቀጥል እስቲ ደጽን እንስማው ስርዓት ለማስያዝ ስርዓት ህግና ስርዓት ለማስያዝ ነው በህግና ስርዓት ጉዳይ ይለቅ ነው ፖለቲካው ችግር ነው ፖለቲካው መፍትሄ ይምጣ ነው በጉልበት ትግራይን አንበርክከን ጨርሰን የድሮ አስተዳደር እናመጣለን የሚለው እንደማይሆን ታይቷል ይሄ አሁን በጣም ቃ ደጋግመው የሚሉት ነገር ይሄንን ነው የድሮ አስተዳደር ማምጣት ፈለጋችሁት እናንተ ካልሆናችሁ በስተቀር እኔ ከዚህ በፊት እንደዚህ አይነት ነገር ማላየውኝም እንግዲህ እነሱ ደጋግመው የሚሉት አህዳዊ መንግስት ይመሰረታል ነው እኔ ከዚህኛው መንግስት እንደውም በሶስት አመት ውስጥ ነው በሁለት አመት ውስጥ ሲዳማ ምትባል አዲስ ክልሉን ላስከምትፈጠር ድረስ ቀጥሎ ደግሞ አሁንም ያኮበኮበ ያለ ሌላ ክልል አለ እነዚህ ሁሉ ክልሎች ራሳቸውን በራሳቸው እንዲያስተዳድሩ እድሉ ተሰጥቷቸው በዚህኛው ህገ መንግስት መሰረት በዚህ አጋጣሚ ወዳጆች አንዳንድ ወዳጆች ይሄ ህገ መንግስት ካልፈረሰ ዋጋ የለንም ማለት የሚል ነገር ይናገራሉ አዎ እኔ ደጋግሜም እንደተናገርኩት ህገ መንግስቱ መቀየርም መፍረስም ካለበት ቀስ ብለን ተነጋግረን ተመካክረን ተማምነን ነው የሚሻለው ብዬ አምናለሁኝ አንዱ ትልቁ ችግር እንግዲህ እነ ደብረጽዮን እየቀሰቀሱ ያለው ነገር ምንድን ነው ህገ መንግስቱ ፈረሰ ነው ህገ መንግስቱ ፈረሰ ብለው ነው ወደ ጦርነት የገቡበት ምክንያት በህገ መንግስቱ መሰረት አልተዳደርንም ወይም ደግሞ ህገ መንግስታችን አደጋ ላይ ወደቀ ነው የነሱ ሐሳብና እንትነ ሙከራቸው ነገር ግን ህገ መንግስቱ በይበልጥ የተከበረበት ጊዜ እንደሆነ ነው የሚታየኝ ሲዳማ ክልል ያገኘችውን የክልልነት ጥያቄ ምላሽ ትልቅ ማሳያ ነው ህወሓቶች ለዘመናት ሲጠየቁ ነበር ይሄን ጥያቄ ነገር ግን
እነሱ የሚያምኑት የራሳቸው ጥያቄ ከመጣ ብቻ ነው የራሳቸው ጥያቄን ከመመለስ አንጻር ብቻ ነው ህገ መንግስቱን ማክበር አለማክበር የሚሉት እንጂ ክልሎች ራሳቸውን ማስተዳደር አለማስተዳደር የሚለው ነገር ብዙ ኮንሰርን የሚያረጋቸው እንዳልሆኑ በተደጋጋሚ አሳይተውናል። አሁንም ቢሆን ጥያቄውን እኛ ያልመራናት ሀገር እኛ ላስተዳደርናት ሀገር ተፈራርስ የሚል ነው ተጨባጩ ዑነታ። ደብረጽዮን ግን የሚሉት ነገር ብዙ ነው። እሳቸው የሚሉት ነገር ምን ያህል ዑነት ነው የሚለውን ቁጭ ብለን መሬት ላይ ያየ ነው ስለሆነ ለመፍረድ ቀላል ነው። ይቀጥሉ እስቲ ደብረጽዮን። ከትግራይ ህዝብ ብቻ ሌላ ብጨምርበት ከዛ በላይም ቀደም ብሎም ይወድቅ ነበር ይሄ ስርዓት። ስለዚህ እንደማይሆን ተመስክሯል። አሁን ግን በወታደራዊ መቼ ወጥቶ ነው መቼ እንዲወድቅ ፈለጋችሁት? እኔ እኮ የሚያስቀኝ ፓርት እኮ ይሄ ስርዓት ምናምን ብለው ሲሉ እንደው ምርር ያላቸው 27 ዓመት የገዛ ስርዓት አይመስልም? ገና በሁለት ዓመት ውስጥ ጦርነት ጀምራችሁ ይሄ ስርዓት ቀደም ብሎ ይወድቅ ነበር የምትሉት የትኛውን ስርዓት ነው? አዲስ ስርዓት እኮ ነው ገና እኮ ሁለት አይደለም እንደ ወዳጆች አብረን አልነበርንም እንዴ? ሌላ ስርዓት ነው እንዴ ሲታገሉ ኑሩት እና ይዘውት ይሄ ስርዓት ቀደም ብሎ የሚወድቅ ነበረ ምናምን ይላሉ። ገና በሁለት ዓመቱ እኮ ነው እኮ ጦርነት የጀመራችሁት እኮ ደጺ አይደለም እንዴ? ጉድ መስዋለ። በሁለት ዓመቱ ገና ጦርነት ገጥሞት ይሄ ስርዓት ቀደም ብሎ ራሱ ይወድቅ ነበር ይላሉ። 27 ዓመት የገዛን ስርዓት የታገሉ ነው የሚመስሉት። አይገርማችሁ? ስቲቀጥሉ ዳይ ደግሞ በኃይል ደግሞ ለዚህ ፋሽስት መንግስት በኃይል ጨርሷለሁ ስላለ እኛም በኃይል ጨርሷለን ብለን አናስብም። በፖለቲካ ነው የምናምነው፣ በህግ ነው፣ በሰለጠነ መንገድ ነው፣ በስርዓት ነው፣ በዲፕሎማሲ ነው የምናምነው። ድሮም እናምናለን፣ ከውጊያው በፊት ውጊያው እየተካሄደ ያለው መቀሌ ከመግባታችን በፊት በዚህ እናምናለን። መቀሌ ከመግባታችን የምትለዋ ነገር መቀሌ ከመለቀቁ በፊት ወይም ደግሞ መቀሌን መከላከያ ሰራዊት ከመልቀቁ በፊት ብትሉ የተሻ ከመግባታችን በፊት እንደው እጃችሁን ተይዛችሁ ገብታችሁ አሁን በጉልበት የገቡ ነው ይመስሉት። በዚህ አጋጣሚ ያው ብዙ ዋጋ የከፈልንባቸው ነገሮች አሉ። ትልቁ ነገር እኔ ትግራይን መልቀቅ አንዱም ያው እንደዚህ አይነት ፉከራዎች እንዲመጡ ያደረጉት አንዱም ይሄ አይነት ነገር ነው። እኔ በእነሱ አቅም የተነሳ ለቀናል ብዬ አላምንም። ነገር ግን ዛሬ መፎከሪያ አድርገውታል። እስቲ ደብረጽዮን ቀጥል። ለማንኛውም ቀጥሉ። መቀሌ ከገባን በኋላ ነው ያለው። አሁን በቅርብ ጊዜም የድሮ ናይጄሪያ ፕሬዚዳንት ኦብሳንጆ መጥቶ ነበር። አሁንም ይሄ ስርዓት የፋሽስት መንግስት ወደ ጉድጓድ እየገባ እያየ ነው። እኛ ለድርድር ዝግጁ ነን ያለው፣ ለውይይት ዝግጁ ነን ያለው። አንድ ቀን ብትቀረው ለውይይት እንዘጋጃለን። ፋሽስት በጣም ነው የሚወዱት አይደለ? ህወሓቶች በጣም ደጋግሞ ፋሽስት ፋሽስት፣ ደርግን ፋሽስት ፋሽስት ሲሉ ነበረ። አሁንም እንዳልኳችሁ ገና ሁለት ዓመት እንኳን ሳይሞላው የመንግስት ፋሽስት የምትለዋን ቃል ስንት ጊዜ እንዳላት ብንቆጥር በጣም ብዙ ነው የምንሰማው። አንድ ቀን ጠቅላላ ሄደት የጠላት ቢቀበርም አሁን ፖለቲካ መፍትሄ ነው የሚያስፈልገው። ባይቀበርም ተቀብሮ አስከሬን አውጥታችሁ ነው ከእንደገና ድርድር የምታደርጉት? የለመዱት እንደዚህ ነው። በዚህ አጋጣሚ ከሙታኖች ጋር መደራደር ምናምን ነው የለመዱት፣ እና ከሌለው ጋር ነው የምትደራደረው። ይሄ አይነት ድርድርም አይደለም። በመጀመሪያ እናንተ ወደ እንትን ሲገቡ ራሱ የመጀመሪያውን እንደምታስታውሱት ይሄ ምርጫ ብለው ያን የጨረቃ ምርጫ ሲያደርጉ እና የመሳሰሉትን ትልቅ ትንኮሳዎች ከማድረጋቸው በፊት በጣም ብዙ ልመና ነበር። ለሰላም ፍቅር ቢኖራችሁ ለሰላም ፍላጎት ቢኖራችሁ ኖሮ የዛን ጊዜ አዎ እሺ ብላችሁ ወደ ሰላም ትመጡ ነበረ። ዛሬ እንደው የሰላም ሰው ለመምሰል የምታደርጉት እንትን እንደው ያሳዝናል አይደል ወዳጆች? በጣም ያሳዝናል። ምን ትክክ ፌክም እንደሆነ ደግሞ በደንብ ያስታውቃል። ትልቁ እንትን ግን በጣም ብልጣብልጥነትን ያጠቃቸዋልና ከዚህ በፊት የሰማሁት ነገር አለ። እቺ የብልጣብልጡን ጦጣ ታሪክ
ታሪክ ሲሰሙ ያደጉ ሰዎች ስለሆኑ ስለ ድሮ ባለስልጣኖቻችን ምንድነው ችግራቸው ተብሎ አንዱ ልጅ ሲጠየቅ በተለይ በኢሃዲግ ግዜ ነውና በጣም ብልጥ ይሄ የብልጡን ታሪክ የብልጣ ብልጡን ጦጣ ታሪክ ሲሰሙ ስለአደጉ አብዛኛዎቹ ብልጥ መሆን ነው የሚፈልጉት የሚል ትንታኔ ከዚህ ታስተውሳለህ። ለማንኛውም ደብረ ጽዮን እንግዲህ ምስኪን ሆኖ ተደራዳሪ ነው ድርድር እንፈልጋለን የማለት አዝማሚያ ይታይበታል። እስቲ ይቀጥል ጥቂት እንስማው። ወዳጆች ፖለቲካው ነው ባርም ፖለቲካው ነው ፖለቲካ መሆን አይቀየርም። ስለዚህ በዚህ እናምናለን። በጉልበታችን መጨረስ ብንችል በዛ እንደማያልቅ ተቀላላ ሁኔታው ደግሞ እናቃለን። ብንቀብረው ፖለቲካ ነው መፍትሄው። ስለዚህ ይሄ በህግ በስርዓት ብንቀብረውም የምትለዋ በጣም ተደጋግማ ስትነገር በዚያ አጋጣሚ እንግዲህ ባለፈው ጊዜ የሲኤንኤን ዋሴትዮ ታስታውሱ እንደሆነ ቢለኔ ስዩምን ጠቅላይ ሚኒስትሩ እንዴት ብንቀብር ይላል እንዴት ቀብር እኮ ነው ያለው የሚል ነገር ስትናገር ነበር። ሲኤንኤን ሰማችሁ? ይሄው እዚህ ጋር ቀብር አስፈጻሚ መስሎላችኋል ደብረ ጽዮን ይሄው ጥቁር መኪና ሊያዘም እንጂ ቀብር አስፈጻሚ በሉት። ስንት ጊዜ ብንቀብር እንዳለ መቁጠር ነው ወዳጆች። ቀጥል እስቲ ደዚህ። ከዛም አልፎ ዓለም አቀፍ ህጎችንም አስፈላጊ በሆነ ጊዜ ተከትሎ መዘጋት ያለበት ጉዳይ ነው። ስለዚህ ስርዓት እና ሲዝ ነው ያን ያለ ለማስተዳደር ለመግዛት ምንትሴ የሚባለው ሆን ተብሎ ለማጭበርበር ሆን ተብሎ በዚህ የሚነሳሳ ካለ በዚህ የሚሰለፍ ካለ ለማሰለፍ እንዴ እኔ ለማስተዳደር ለመግዛት የሚባለው ነገር ማጭበርበር ነው። በዚህ ሰው የሚነሳሳ ከሆነ እኛ ለመገንጠል ነው ወዳጆች አስባችሁታል እንዴ? አሜን የተሻለው መገንጠል ነው የሚመስላችሁ ለኢትዮጵያ ወይስ አውቃችሁታል በቃ ሰው እንደተማረረ ገብቷቸዋል ማለት ነው? የገባው እስቲ ላልገባው አስረዳ እስቲ። ለመግዛት ለማስተዳደር የሚሉት ሲያጭበረብሩ ነው ይሉና ቀደም ብለው ደግሞ ያሉት ምንድነው እኛ በዋናነት ሬፈረንደም ማድረግ ነው የምንፈልገው ብለውናል። እና እኛ መግዛት ማስተዳደር አይደለም የምንፈልገው መገንጠል ነው የምንፈልገው ነው። ስለዚህ እኛንማ በደንብ እንደውን የሚያስነሳውማ ያገር ልገነጥሉ ስትሉ ነው። ትግራይ የኢትዮጵያ መሬት ናት። አባቶቻችን ደማቸውን ከፍለው ያቆሟት የኢትዮጵያ ምድር ናት። አድዋ ላይ የኛ አያቶች አባቶች ናቸው ደማቸውን ያፈሰሱት። አንዳንድ ሰዎች አድዋን እንትን እያላችሁ እንዴት ስለ አድዋ ታወራላችሁ እያሉ አንድ ሰሞን ሲያለቃቅሱ ሰምቼ ነበረ። ይሄ በትክክል ስለ አድዋ ትርጉም አለማወቅ ነው። አድዋን የምናከብርበት ዋናው ምክንያት የአባቶቻችን ደም ከጋምቤላ፣ ከቤንሻንጉል፣ ከሰላሌ፣ ከወረይሉ፣ ከየትና ከየት ሰዎች ተሰባስበው ሀገርና ክፍለ ሀገርን አንድ ላይ እንትን አልኩኝ እንጂ ከተለያዩ ቦታዎች ከተለያዩ የሀገራችን ክፍሎች ከተለያዩ ከሁሉም ቦታ ኢትዮጵያውያን በሙሉ አጥንታቸውን የከሰከሱበት ደማቸውን ያፈሰሱበት ቦታ ነው አድዋ። ለዛ ነው አድዋ ለኛ ትልቅ ቦታ የሚሆነው እንጂ አድዋ ስለሆነ ተራራው ስለሆነ ሸንተረሩ ጋራው ሸንተረሩ ወይም ደግሞ መለስ ዜናዊ ስለተወለደበት አይደለምና። ለማንኛውም ደብረ ጽዮን አይዟችሁ ልንገዛ ልናስተዳድራችሁ አይደለም ልንገነጠል ነው እያሉ ነው። እስቲ ቀጥሉ ጥቂት። አሁንም ህግ ስርዓት ይከበር በሰለጠነ መንገድ ይዘጋ ነው ህዝቡ ይወስን ነው። የትግራይ ህዝብ ብቻ አይደለም የሚወስነው፣ የትግራይ ህዝብ ይወስናል። የትግራይን ህዝብ ስለመወክል ሌላውም ራሱ ውሳኔ ይወስናል። ወስነን መጨረሻው አይተን መሆን የሚገባው እናድርግ ነው። መዝጊያው ይሄ ነው። በሩቁ የሚሰራ ነገር ስለሌለ ነው። በሩቁ ቢሰራ ኖሮ በሰላም እኛ ከትግራይ ቦታም አንወጣም ነበር። ከትግራይ በግልጽ ነው የማነሳው፣ ከትግራይ አንወጣም። በሰላም ቢፈታ ኖሮ በድርድር ለመፍታት ዝግጁ ቢሆን ኖሮ የለም። ደጀን ቀይረን እናሳያቸዋለን። የለም የጥሞና ጊዜ ስለሰጠነ ህዝቡ አስቦ ወደ እኛ ይመጣል። ተመልሶ የመምጣት ተመልሶ
ትግራይን ለማጥፋት ያሰበን ፕሮጀክት ለማጨረስ ነው ሲያስብ የነበረ አንቆ ደግሞ ማን ምን እናደርግ? ስለዚህ ሌላ ዓላማ ስላለን አይደለንም ስለ አዲስ አበባ ስለሌላም እየተነሳ ያለው ከዚህ አንወጣም ከትግራይ በሰላም ስለምናምን በሰለጠነ መንገዱ ነው በሰላም ስለሚያምኑ ነው ወዳጆች ወረራ ያደረጉ አሉት ማለት ነው እንግዲህ ህዋቶች በዋናነት በሰላም ስለምናምን ነው ደሴ ላይ ሀይቅ ላይ ኮምቦልቻ ላይ ወልዲያ ላይ ወረራ ያደረግነው በሰላም ስለምናምን ነው ነው የሚሉት ወዳጆች ምን ትላላችሁ ለማንኛውም ክብራትና ክብራን ምናልባት የደብረ ጽዮንን እንትን እንቀጥለው ካልን ብዙ ነው እሱን ሰምተንም እንትን አንለውም በዋናነት ግን ኢትዮጵያውያን ባንድ ላይ መቆም ከምን ጊዜውም በላይ በጣም አስፈላጊያችን የሆነ ጊዜ ላይ ነው ያለነው እነ ደብረ ጽዮን ምንም ማሉ ምንም በዋናነት እነ ደብረ ጽዮን ሆኑ አሜሪካ ወይም ደሞ ሌላ ዓለም የፈለገውን ይበል የፈለገውን አቋም ያዝ የፈለገውን ምንድነው መቀባጥር ይቀባጥር ኢትዮጵያውያን አንድ ከሆነን በእውነቱ ከሆነ ማናልፈው ችግር የለም ማናሸንፈው ጠላት የለም የራሱን ሳይሞ ሰን ሚችል መሆን አቃለ ሌሎች ችግሮችን መፍታት ይቻላል ለዚህ ሰላም ፈላጊኛ ጦርነት ፈላጊ ብቻ ሳይሆን ጦርነት አምላኪ በጉልበት አምላኪ ደግሞ ፋሽት ሁለት የማይገጣጠም ስለሆነብን ነው የግድ ደግሞ መዋጋት አለብን እስከ መጨረሻ ከሄኮ ነው መዋጋት አለብን ጦርነት ባላዊ ጨዋታችን ያላችሁት እናንተ ናችሁ ከኛ በላይ ብላሳር ያላችሁት እናንተ ናችሁ ባለፉት 27 አመታት ለጦርነት እና ምናልባት እንኳን ኢትዮጵያ ካስቸገረችን ብላችሁ ስትዘጋጁ እናራችሁት እናንተ ናችሁ ይሄን ቁጭ ብለን የተመዘገብን ሰዎች ስላለን እንደው ትርፉ እንትን ነው የሚሆነው ትርፉ ጉንጭ ማልፋት ነው የሚሆነው ደብረ ጽዮን ለማንኛውም ግን ጦርነት ማን እንደፈለገ አይሚን ከግልጽ በላይ ነው ካንድም ሁለት ጊዜ ሲለመኑ ሲዘከሩ ነበር ይሄው ዛሬም ደግሞ የመጨረሻው የሰላም አማራጭ የተኩሳቁም ስምምነት የተባለውን የተኩሳቁም የተናጠል ተኩሳቁም የተባለውን እሱን ምን ቦታን ተኩስና ቆማለን ብላችሁ ይሄው ዛሬ የደረሳችሁ በላይ ደርሳችኋል ይሄ ሁሉ የጠባጫሪነታችሁ የጦርነት ናፋቂነታችሁ ማሳያ ነው ደብረ ጽዮን ምንም የሞከረ ያለው ሰው ሰራዊት ነው ጨርሶ ሲቪሉ ነው ሰራዊቱን አስጨርሶ አርሶ አደር ገባ ገጀራም ቢሆን ይዘገብታ ገባ እንደ ጣሊያን ግዜም ዋጋ በተቀየረበት ሁኔታውን በተቀየረበት ዘመናዊ ሰራዊቱን አስጨርሶ ህዝቡን ለማስጨርስ ነው የተንከሳቀሰ ያለው ስለዚህ እንዳል ነው ለሰላም አሁንም ግጆች ነን ሌላ አላማ የለንም ሁሉም ነገር በድርድር ሁሉም ነገር በሰለጠነ መንገድ እንዲዘጋ ድሮም እንፈልጋለን አሁንም እንፈልጋለን እኮ እንደዚህ እኮ ስታረጉ እኮ ወረራ አድርጋችሁ ጻናትን ያስፈጃችሁ ትላንከ ትላንት ወዲያ መጣናችሁ ሰዎች አሉ ወዳጆች የተመለከታችኋቸው ሲቪሎች ናቸው እኮ በቤት ልብሳቸው እኮ ነው እኮ የመጡ አሉትና ተዋጉ ተብለው የተሸኙ አሉት ወዳጆችና ይሄን ነገርም ያደረጉ አሉት ህዝባዊ መልክ ሰተነዋል ብለው ከቤት ውስጥ የቀረሰው እኮ የለም እኮ ከአንድ ቤት ውስጥ አንድ ሰው ከአንድ ቤተሰብ ውስጥ አንድ ሰው ግዴታ መሄድ አለበት ተብሎ ወደ ጦርነት እያጋዙ ያሉት እነማን ናቸው እና ነው ከእንደገና ይሄንን እኛ የማናቅ የማንሰማ የማናይ ነው የሚመስላቸው ወይስ ምንድነው ወዳጆች ግራ ይገባችሁ በዚህ አጋጣሚ ግራ ይገባችሁ ወይ እነዚህ ልጆች እኛ ያላየናቸው ነው እንደሚመስላቸው ደብረ ጽዮን እየመጡ እኮ እጄ ሰጡ የተማረኩ እኮ በጣም ብዙ ናቸው በተለይ አሁን ደግሞ በገፍ እጄ እየሰጡ ነው ተመልከቱ እነዚህ ልጆች ተመልከቷቸው እነዚህን ሴቶች እና ህፃናት ተመልከቷቸው እነዚህ ሲቪል ናቸው ወታደር ናቸው ምንድን ናቸው እነዚህን እኛ ያላየን ነው እንደ ደብረ ጽዮን የሚመስላችሁ እራሳችሁ የምታደርጉትን ነገር ከእንደገና ደግሞ ወደ እኛ ለማምጣት ስትሞክሩ እርግጥ ነው ጦርነቱን ህዝባዊ መልክ እንዲይዝ አድርጋችሁታል ሰውን በሙሉ ከቤቱ ነቅሎ እንዲወጣ በተለያዩ ፕሮፓጋንዳዎች ማለት ነው በተለያዩ ፕሮፓጋንዳዎች ሰው ከቤቱ ነቅሎ እንዲወጣ ወንድ ሴት ሳይል አንዱ ሰው የዚህኛው ቪዲዮ ላይ የተናገረውን ወዳጆች ታስታውሱ እንደሆነ እኔ እየርኳለሁት
ከመጡ በቃ አሁን ድጋሚ ከመጡ እንጨት እንኳን አይቀራቸውም ተብሎ ስለተነገረን እኔ ዘምቻለሁ ሚስቴም እየዘመተች ነው ብሎ ተናገረበትን አይተናልና በተለያዩ ፕሮፖጋንዳ ሰውን ጻን ካዋቂ ሳይሉ በሲቪል ልብስ ይሁን አንድ ወታደር ልብስ ለበሰ ምታገኙት እስቲ ከአላቀም 3 4 ምታገኙ ነው እዚህ ውስጥ በተረፈ ግን በሸሚዝ በካናቴ ነው ሁሉም እየተዋጋች ያለችው እነን ያደረጉ አሉ ሰዎች በሲቪል ነው የተዋጉን ያሉት ብለው ይላሉና እንደ ድሮ ምናምን ሲሉ አስቃቹ የራሳቸው ተማራኪዎችም ተናግረዋል ኮነሬላቸው ባለፈው ሲናገር እንደሰማችሁት ያለው ነገር ምንድነው አብዛኛዎቹ በባዶ እጃቸው ነው የሚዘምቱት ድንገት ሰው ከቆሰለ መሳሪያ ይዛሉ የቆሰለውን ሰው ከሞተ የሱን መሳሪያ ይዛሉ ተብሎ ስለሚታሰብ በባዶ እጃቸው እየዘመቱ ያሉ ሰዎች በድንጋይ በእጅ በእግራቸው እየዘመቱ ያሉ ሰዎች እኛን ደሞ መልሰው ሲከሱን ያስቃል ወዳጆች ያስቃል አይደል እኔ ያስቀኛል እናንተ ያስቃችሁ እስቲ ደጽ ይቀጥል ለማንኛውም ጉልበት ጨርሷል ስለላለ ነው ሰመጨርሻ ደሞ መሄዳልብን ዝም ብለን እኛን ጨፈጨፈ በጉልበት ጨርሷል ስለላለ ነው ሰመጨርሻ ደሞ መሄዳልብን ዝም ብለን እኛን ጨፈጨፈ ይህን ጠላት እስከ መጨረሻ ገብተን ወደ ህግ ወደ ፍርድ እናቀርበዋለን። ከዛ እኔ እኮ አለም ነዋሴ አንድ ወቅት አንበሳው ሰውየው ቤት ሰውየው አንበሳው ቤት ድንገት ተገናኙ ብሏል። አንድ አንበሳን ሲመግቡት እንዲህ ስጋውን ሲሰጡት ዘሎ አንበሳው ወጣና መጋቢው የነበሩበት ቦታ ሆነ። እሳቸው ደግሞ ሸሽተው አንበሳው የነበረበት ቦታ ሆኑና በዛ መልኩ አጠቃቸውና አለም ነዋሴ ሲዘግበው በድንገት አንበሳው ሰውየው ቤት ሰውየው አንበሳው ቤት ተገኙ ብሎ እንዳለው አሁን እንደው እንደዛው ነው ብነው እንጂ እነ ደብረ ጽዮን ወንጀለኛን ለፍርድ እናቀርባለን ሲሉ በጣም አስቂ ነገር ነው። የሰሯቸው ወንጀሎች ቀላል አልነበሩም። የመጀመሪያው ወንጀል የመጀመሪያው እንግዲህ እንትን የተባለው በዚያ አጋጣሚ ጌታቸው አሰፋ ነው ሁሉ ነገር ታቃላችሁ አይደለ? አንድ ጌታቸው አሰፋን አሳልፎ ላለመስጠት ሲሉ ነው ይሄን ሁሉ ህዝብ ያስጨረሱ ያሉት። ከእንደገና ራሳቸውም በዚህ አይነት ሁኔታ ውስጥ የተቀመጡት ማለት ነውና ከዛ ቀጥሎ ግን ወንጀላቸው የተበራከተ ነው የመጣው። አሁን የወንጀለኞቻቸው ቁጥር በርክቷል። ራሱ ደብረ ጽዮንን ጨምሮ የወንጀለኞች ዝርዝር ውስጥ አለበትና አሁን ከሽሽት አልፈው ተርፈው ከጥይት ተርፈው እነ ስዩም ያው የጥይት ራት ሆነዋል። እነ በርካታዎች ናቸው። አንዳንዶቹም ፍርድ ቤት እየቀረቡ ነው። እና አቦይ ስብሃትን ጨምሮ የተለያዩ በቁጥጥር ስር የዋሉት ያው ፍርድ ቤት እየቀረቡ ነው። ነገር ግን አሁን ወንጀለኞቹ ጭራሽ ወንጀለኛን ለፍርድ ሳናቀርብ ብለው እያሉን ነው ማለት ነው። ደብረ ጽዮን ሌላስ ምን አለ? ተከትሎ የሚመጡ ጉዳዮችንም እንዳልኩት የካሳም የሪፈረንደም የሌሎች ጉዳዮችንም እናነሳለን። ስለዚህ ይህን ጉዳይ እልባት ማግኘት ስላለበት ነው። እየተዋጋን አንኖርም፣ ለማንም አይጠቅምም፣ እኛም ይህን አንፈልገውም። ጉልበት ስላለን አሁን ግድ የለም በጉልበት እንጨርስ፣ ግድ የለም አንቀን እንገድላቸዋለን፣ አንቀን ወደ ፍርድ እናቅርባቸዋለን አንልም። በሰላም ቢሉ አሁን። ስለዚህ ሁለቱም አማራጭ አለ። ጠባብ አማራጭ ግን ሆነዋል የሰላም እንጂ። የናይጄሪያው ፕሬዚዳንት መጥቶ ብዙ ተወያይተናል። እኛ ዝግጆች ነን፣ ድሮም በፖለቲካ እንሄድ ብለናል፣ ከውጊያውም በፊትም አንስተናል። የሚሰማን የለም ጉልበተኛ ስለሆነ ትልቅ አገር። ለዚህ ነው የሚሰማን የለም ብላችሁ ነው ሰሜን እዝ ላይ አንን አፋጣኝ የመብረቃዊ የሚባል ጥቃት ያደረሳችሁት? ለዚህ ነው ወይ የሚሰማን የለም ለሰላም ለምነናል ብለው ይላሉ። እና ለሰላም ሰላም ነበረ ሰሜን እዝ ላይ እራት ካበላችሁ በኋላ ለሊቱን የገደላችሁትና ያንን አሰቃቂ አይነት ወንጀል የፈጸማችሁት የሰላም እንትን ነበረ? እጃችሁን ስትዘረጉ ነበረ? አረ ተው ደብረ ጽዮን፣ አረ ይተው ደብረ ጽዮን። አረ እንደው በጣም እኮ እንደ አዲስ ነገሩን ለሚሰማ ሰው ይመስላሉ አይደል? እንደው ምስኪን እንዴ! ምን ነው ታዲያ ሁሉ ሰላም ሲጠይቁ እንዴት ዝም ተባሉ? እንዴ ሰላም እንዴት ነው ማትፈልጉት ብሎ እኛ ላይ ህዝብ ላይ ኢትዮጵያ ላይ ሰው ሊፈርድ ይችላል እኮ። ነገር ግን ቁጭ ብለን የመዘገብን ሰዎች አለን። ደዚዬ አቦ እስቲ ሌላስ ምን አሉ? ማስተዳደር ስላለ ማአት አቅም ስላለው ማአት ገንዘብ ስላለው ደጋፊ ስላለው በጉልበት ተማምኑ
ለነዚህ ደግሞ ምንድነው የሰለጠነ መንገድ ለነዚህ ደግሞ ምን ፖለቲካ ነው? በዚያ አጋጣሚ እችንም አመኑ ጥሩ ነው ደጋፊ ስላለው ነው አቅም ስላለው ነው የምትለዋንም አመናችሁም ጥሩ ነው ቆንጆ ጥሩ አንደር ምጃ ነው ደጺ አንብሬ ቀብሬ የፈለኩትን ማድረግ ይችላልው ብሎ ስለሚያምን ነው ወደዚህ የገባነው ብለን ነው ያስረዳናችሁ ለሌላ ተልእኮ የለንም የራሳችንን ማስጠበቅ የህዝባችንን በደል መቋጫ ማድረግ ነው ወደ ሌላ መልኩ ስለሄደ ለሁን ይሄ ግንባሩ ለብዙ ነገር ይጠቅመናል ነው እንግዲህ መቋጫ የሚሉት እነሱ ሬፈረንደምን ወይም ደግሞ ከኢትዮጵያ መገንጠል ነው ወዳጆች ከኢትዮጵያ መገንጠል ለትግራይ የሚያዋጣ ነው ወይ እውነት የችግራቹ መቋጫ ይሆንላችኋል ወይ ከሆነ ምንም አንልም ምንም ምን ጠይቀው ምን ለምነው ነገር የለም ያችን ዘፈን ነው ደግመን ምን ጋብዛችሁ ከዚህ ውጪ የምንላችሁ ነገር የለም ደጽዬ መቼ ነው ዛሬ ነው ነገ ነው ወይስ መቼ ከነጎዲያ ነው ከማለት ውጪ ጥየ እንትን የለንም ክብራትና ክብራን ወዳጆች ምናልባት ወፍ በረር እኔ በሰማሁት አብረን እንስማው ብዬ ደብረጽዮንን ዛሬ መግለጫ በጥቂቱ አብረን እንድናይ ብዬ አምጥቻለሁ ምናልባት ወደ በኋላ ላይ ብቅ ብለን በቀጥታ ስርጭት ደግሞ የምናወጋ የምናወራ ነው የሚሆነው ምናልባት አስተያየቶቻችሁን ሐሳባችሁን በዚሁ ጉዳይ ላይ እንቀባበል ይሆናል ለአሁኑ ግን ስለተከታተላችሁ ምስጋና ይከፍያለ ነው በእያላችሁበት ሰላም ጤና ፍቅር ጸጋ በረከት ከናንተ ጋር ይሁን ይመቻችሁ ኢትዮጵያ ሀገራችን በክብር ለዘላለም ትኑር ፒስ ወዳጆች